እንደምትመለከቱት ውድ ጓደኞቼ ታቦት ካስገባን በኋላ የአካባቢው ሰው ወዳዘጋጀልን የጸበል ቅምሻ ቦታው እንሄዳለን ማለት ነው። ውድ ጓደኞች የተዘጋጀው ዝግጅት እንዴት ነው? አሪፍ ነው አይደለም የሚለውን አብረን እናያለን። እወዳችኋለሁ፣ ተከታተሉኝ። ታውቃላችሁ ግን ምን ያህል ገጠር መወለዴ እጅግ በጣም ደስተኛ ነኝ። የእውነት የእውነቴን ነው የምላችሁ። ምክንያቱም የሀገሩ ሰው ወይም ደግሞ ባህል ሀገሩ ምን ያህል ለሰዎች ያላቸው ፍቅር፣ አንድ ሰው በልቶ የጠገበ ሁላ እስከ አይመስለውም ጭራሽ ማለት ነው። እና እጅግ በጣም የዋሆች፣ ደጎች፣ ሩህሩሆች እንደ ገጠር ሰው አይቻላቅም። እዚህ ጋር እንደምትመለከቱ እኔ ለፍቅራቸው ስል በጣም ደስተኛ ስለነበርኩኝ አብሬያቸው ስበላ ነበረ። ይሄ የምበላው ምግብ እጅግ በጣም የሚጣፍጥ ምግብ ነው። አንደኛ የበረከት ምግብ ነው። ሁለተኛ ነገር ደግሞ በጣም ነው የሚጥመው የእውነቱን ለመናገር እና እዚህ ቦታ ላይ በመገኘቴ ምን ያህል ደስተኛ እንደሆንኩኝ እኔ ነኝ የማውቀው። እንግዲህ ፈጣሪ እግዚአብሔር አምላክ በሰላም አድርሶ ለድቅ የሚቀጥለው አመትም ደግሞ እዚህ እንድደርስ ፈጣሪ ይርዳኝ ማለት ፈልጋለሁ። ሁሉም ፍቅር የሆኑ ሰዎች ናቸው። ፍቅር ሰጥተውናል፣ አብልተውናል፣ አጠጥተውናል፣ ተንከባክበውናል፣ በልዩ ሁኔታ ተንከባክበውናል እና እግዚአብሔር አምላክ እድሜና ጤና ይስጣቸው ለእናቶቻችን፣ ለአባቶቻችን እንዲሁም ደግሞ ለጠዋላ አካባቢ ለጠኋላ ኗሪ አካባቢ ኗሪዎች እንዳለ በሙሉ። የሚገርማችሁ ነገር ልዩ ቦታው ጠዋላ ይባላል። ጠዋላ መድኃኔዓለም ቤተ ክርስቲያኑ ገና አዲስ ነው። ከተሰራ ቢያንስ አንድ አመት ወይም ሁለት አመት ቢሆን ነው፣ ከዛ አይበልጥም። እና ቤተ ክርስቲያኑን እንዳያችሁት በጣም ነው የሚያምረው። ከዛ ባሻገር እንግዲህ ዛሬ የአካባቢው ሰው ታቦቱን እንግዲህ መጋቢት 27 በጣም ስለሚያከብሩ ክብረ በዓሉን እያከበሩ ነው የሚገኙት። ሁሉም በየቤቱ የሚያመጣው ምግብ አለ ማለት ነው። እንደምትም እንግዲህ በሌላ ቪዲዮ አስጎበኛችኋለሁ። አንድ ሰው ምግብ በሚያመጣ ሰዓት ይመዘገባልኝ፣ ካላመጣ ግን ቅጣት አለው ማለት ነው። ምክንያቱም ይሄ የሀገሩ ባህል ነው፣ ደንብ ነው። አንድ ነገር በሚደረግ ሰዓት ግዴታ አስተዋጽኦ ማድረግ አለባቸው ማለት ነው። የእውነት እዚህ ቦታ በመገኘት እጅግ በጣም ደስ ብሎኛል። እናቶቻችን አባቶቻችን እድሜ ጤና ይስጣቸው፣ ጥሩ አቀባበል አድርገው ሸኝተውናል ማለት ነው። በጣም ደስተኛ ነኝ። ቀሪውን ደግሞ እስኪ በጽናት እንድትከታተሉ ስል በአክብሮት እጠይቃለሁ። የእውነት የገጠር ሰው በጣም ፍቅር ነው፣ ወድጃቸዋለሁ እና ቀጣዩን ተከታተሉ። ወዳቸዋለሁ። በጣም ነው የሚጥመው። ማዘር በጣም ነው የሚጥመው። ድንብሎት ያምራል ማማ፣ ድንብሎት ያምራል። ወስደው ነበር ይፈቅዱልኝ። ዝም ብላቸው ነው ማለት ያምራል። ብቻውን መጠጡ ማርያምን ለሶስት ማርያምን አደሳችሁ ላልጠጡት ይህ ናፍቆኝ ነበረ። ምን
በጣም ጥሙኝ ነው የበላሁት ማ እመቤቴን በጣም መድኃኒዓለም የዓመት ሰው ይበለን እግዚአብሔር ጤና እድሜ ይስጣችሁ ማዘርዬ ሁላችሁም የጠዋላ ሰዎች ሰውየው ግን ኃይለኛ ነው ስለዚህ ስታይ በጄ እዚች ላይ ሳታበዛ ትንሽ ጠቅለል ላድርግ። ወይኔ በዛባት በአንድ ጀምቶን ነው እንጂ እሺ ማማ ብሉ ነይ እናት እና ብሉ ብሉ ረዲያቲቱ ናው ሲጀምር ይጥማል በጣም ለስማ አሲጃቸው ማማ ለስማ መጠጫ እናንተ ዋው ላይ ትቀዳላችሁ እና እያየሁት አይደል እንደ አንተ ነው ያየሁት ለሁለት ናቸው ሰውየው ግን ኃይለኛ ነው ስለዚህ ስታይ በጄ እዚች ላይ ሳታበዛ ትንሽ ጠቅለል ላድርግ። ወይኔ በዛባት በአንድ ጀምቶን ነው እንጂ እሺ ማማ እሺ
ረድየቱን ይያለኝ በሉ ነይ እናትና ብሉ ብሉ ረድየቱን ናው ረድየቱን አይቀርም ያው ሲጀምር ይጥማል በጣም ለስም ለብሉ አሲጃቸው ማማ ለስማ ያ ግን እኮ ነው የለብሩ ትራኔ አርዶሽ ያጠየ ባል እንደስ እንደስ ያልታደብክ እየተነሳ ነው እንዴት ደስ የሚል ህዝብ ነው መቤቴን። አረ በስማ እኔ ወድጀዋለሁ በጣም በጣም ደስ ይላል። አንድ ባል ፈልጉልኝ ማማዝ። አረ እዚሁ ልቀር። አረ እንግዲያ የኛው አግብቷል ግን ህፃን ነው እሱ ጥቃዩ ቀዩ አ አይ ሀገሬ ሰው ይሻለኛል ከተማ ያላ የሚያቅ አረ ውሸት ጎበዝ የማን ልጅ ሙቋ ላይ ነው ትውልድ ቦታ ይዛ ነው እሺ ወይኑ ማንዴ ወይኑ አንተ እንዳትወርቅብኝ ይፋ አረ አዩ ነው አዩ ጀሪካን ይዟት መጥ ያለኝ ነው ማማ ብራቱ ወንድና አው የሆነ ነገር የሚነግረኝ ነገር አለ አው እንደዚህ ቆንጆ ነሽ አው ተሳልመሻል እዛ አው ገብቶኛል ይገረ ገብጦ ዝም ብለው ይጥራ አው ገልብጥና ተጣ ዝም ጠለዋል አዎ ጠለዋል ነው ጠለዋል ነው ችግር የለው። ከዛ እንግዲህ ውድ ጓደኞቼ በላን ጠጣን ተጫወትን እግዚአብሔር የተመሰገነ ይሁን። የለተቀኑ መድኃኒዓለም እንግዲህ እድሜ ጤና ይስጣችሁ ለአካባቢው ሰው። በጣም ደስ በሚል ሁኔታ ፕሮግራሙን ካከበረን በኋላ ከወንድሞቼ ጋር አሁን እንግዲህ እየተመለስኩ ያለሁት ወደ ላሊበላ ነው ማለት ነው። ወደ ቤቴ እየሄድኩኝ ነው። እንደምትመለከቱት እንግዲህ በባጃጅ እየሄድኩ ነው ማለት ነው። ከምላችሁ በላይ ጥሩ ጊዜ ነው ያሳለፍኩትኝ። በጣም ደስተኛ ነኝ። እንኳንም መጣው እና ደጉ ባላገሩ ደጉ ያገሬን ሰው በጽናት ቪዲዮ እንድትከታተሉት ስል በአክብሮት እጠይቃለሁ። ብዙዎቻችሁ ትውስታ እንደሚቀሰቀስባችሁ አውቃለሁ። ይሄ አውቄም ነው ይህንን ነገር ለእናንተ ለማካፈል ምጥረው። ምክንያቱም ማንነታችሁን እንዳትረሱ ወይም ደግሞ አካባቢያችሁን ጭራሽ እንዳትረሱ ለማድረግ ነው እና እኔ በጣም ደስተኛ ነበርኩኝ። አሁን ጉዞ ወደ ላሊበላ ነው ማለት ነው ጓደኞቼ።
እግዚአብሔር እንግዲህ ቸሩ መድኃኔዓለም ለሚቀጥለው አመት ደግሞ መጋቢት 27 ያድርሰኝ። እዚሁ ቦታ ተመልሼ እመጣለሁ፣ እድሜ ጤና ከሰጠኝ እመጣለሁ ማለት ነው። ላሳለፍኩት ቆይታ ሁሉ በጣም ደስተኛ ነበረ። የሀገሬው ሰው በጣም መልካምና ደግ ሩህሩህ ሰው፣ በልቶ ጠጥቶ ጠገበ የማይል ህብረተሰብ፣ ምስኪን ህብረተሰብ ነውና በጣም ደስተኛ ነበርኩኝ። እንግዲህ ለሁሉም እግዚአብሔር ይስጣቸው ማለት ፈልጋለሁ። ውድ ጓደኞቼ ቀሪ ቪዲዮዬን በጽናት እንድታዩልኝ ስባክብሮት ጠይቃለሁ። እወዳችኋለሁ። ደህና ሰንብቱልኝ። በሌላ ቪዲዮ እስክንገናኝ ድረስ ቸርን ሰንብት። እወዳችኋለሁ። ቻው። Thank you.